በ60ና 90 ቀናት ግንባታቸው ተጠናቆ የህብረተሰቡን የልማት ጥያቄ ለመመለስ ያግዛሉ ያላቸውን በርካታ የልማት ፕሮጀክቶች እየገነባ መሆኑን የአዲስ አበባ ከተማ አስተዳደር መግለጹ ይታወሳል። እነዚህ ሰው ተኮር የልማት ፕሮጀክቶች እየተስፋፉ ከሚገኙባቸው አካባቢዎች መካከል ደግሞ ለሚኩራ ክፍለ ከተማ አንዱ ነው። በክፍለ ከተማው ህብረተሰቡን ማዕከል በማድረግ በ90 ቀናት ውስጥ በግብርናው ዘርፍ ወጣቶችንና አርሶ አደሮችን ተጠቃሚ የሚያደርጉ ፕሮጀክቶች ወደ ስራ መግባት መጀመራቸውን የለሚኩራ ክፍለ ከተማ ዋና ስራ አስፈጻሚ በላይ ታደለ ተናግረዋል። የከብት ርባታ የሚሆን ሼድ በማቋቋም የሼድ ስራዎችን የቦታ ማዘጋጀት የዶሮ ርባታ የንብ ርባታ የአሳ ርባታ አጠቃላይ በግብርና ክላስተር የሚጠቃለሉ ሰፋፊ ስራዎች ተሰርቷል ማለት ነው። በግብርናው ክላስተር ሌላኛው የጓራ ተክልት ነው። የአረንጓዴ አሻራ ስራዎች ለእናቶች የስራ እድል የሚፈጥሩ የመገባ ማዕከላት የመንገድ አካፋይ ማስዋቢያዎችና የተለያዩ 5 የዳቦ መጋገሪያ ፋብሪካ ግንባታና ለ240 አባወራዎች የሚተላለፉ መኖሪያ ቤቶች በህብረተሰቡና ባለሀብቶች ተሳትፎ በመገንባት ላይ ይገኛሉ ነው የተባለው። እንግዲህ የዳሃዳ ተለይቶ መንገድ ላይ የሚተኛ ፈላጊ የሌለው ሰው ለይተን የምናስገባ ይሆናል። ሌላኛው እንጀራ ፋብሪካ ከ150 ሚሊዮን ብር በላይ የሚሰራ ነው። ኦልሞስት በዚህ ሰዓት 40% ላይ ደርሷል። ስራው ሲያልቅ ከ2400 በላይ ሙናቶችን ዛው ሰብስበን ስልጠና ሰጣቸዋለን። ጉልበታቸውንም ብዙ አቂማቸውንም ኮስት በማያደርግ በዘመናዊ እንጀራ ይማጋገር ልምድ የመሸጥ የሳድልም ፈጥራለን። በክፍለ ከተማው ህብረተሰቡ አገልግሎት አሰጣጥ ላይ የሚያነሳውን ቅሬታ ለመፍታትም የአገልግሎት አሰጣጥ ሂደቱን በቴክኖሎጂ የመደገፍ ስራም እየተከናወነ ይገኛል ተብሏል። ከነዚህ መካከለም የመሬት ልማትና አስተዳደር ጽፈት ቤት ማሻሻያውን ተግባራዊ ካደረጉ ዘርፎች መካከል ይጠቀሳል። 55 ሰራተኞች ተጠያቂ ሆነዋል። 9 የሚሆኑ ሰራተኞች በህግ ቁጥጥር ስር እንዳሉ ግንዛቤ ያለን 3ቱ በመፈለግ ላይ ነው ያሉት ማለት ነው። ከዛ ቀጥሎ አገልግሎቱን ዘመናዊ የማድረግ ስራ ነው የሰራ ነው። አንዱ አገልግሎቱን ዘመናዊ የማድረግ ስራ የቴክኖሎጂን የመጠቀም ዲጂታላይዝ የማድረግ ስራ ነው። ኋላ አብረን የምናየው ነው። በአሁኑ ሰዓት ወደ 57000 በላይ የሚሆኑ ማደራትን ዲጂታላይዝ እያደረግን ነው። እስካን ኢሜጅ ሙሉ በሙሉ ወስደን ኢንኮድ እየተደረገ ከዚህ በኋላ በአጠቃላይ በተቻለ መጠን የተገልጋዩን ህብረተሰብ እንግሊት በሚቀርፍ መልኩ አገልግሎት የመስጠት ስራ እንሰራለን ብለን ስራ እየሰራን ነው ያለ ነው። በለሚኩራ ክፍለ ከተማ በቴክኖሎጂ የተደገፈ የአንድ ማዕከል አገልግሎት ለመስጠት ተገንብቶ የተቃጠለውን ህንፃ በተሻለ መልኩ መልሶ የመገንባት ስራም በአጭር ጊዜ ውስጥ ተጠናቆ ለአገልግሎት ክፍት ይሆናል ተብሏል።